ይስጥልኝ ጓዶች እንደምን አላችሁ? ያረባላለሁኝ ዛሬ ደግሞ ግጥም ላንብብላችሁ ብዬ እዚህ ጋር ተገኝቻለሁ። ትወዱታላችሁ ብዬ እገምታለሁ። እኔ ልጻፍኩም ሙለር ከቦረና ነው የጻፈው። እንደዚህ ይላል። ምን ይላል? ቦሬና ቦሬና ብዬ ጠራሻለሁ፣ ካለሁበት ሆኜ ድምፄን አሰማለሁ፣ ፍቅሬን ከልቤ ውስጥ ቀንሼ እሰጣለሁ። ቦሬና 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 ይላለሁ፣ ድምፄን ከፍ አድርጌ ላንቺ ጮኻለሁ። ቦሬና ምን ነካሽ ታመሻል ሰሞኑን፣ ሲያወሩ ሰማሁኝ የባጡን የቆጡን። እኔማ ዘንግቼ ያንቺው ቁም ነገሩን፣ በረታሽ ወይ ደህና እንዴት ነሽ ሰሞኑን? አምላክ ይጠብቅሽ ያድልሽ ጸጋሁን። ቦሬና ቆይ እንዴ በሞቴ ንገረኝ፣ በቃልሽ አንዴ ቤት ሆዴን አታባብኝ፣ እውነቱን ልጨብጥ ከልብሽ አኖሪኝ። ከብቶችሽ ተሪቦ የሚበላ አጥቶ ገላቸው ተጣብቆ በቁመና ሞቶ፣ ፍየሎችሽ ከስቶ በውሃ ጥም ደርቆ የሚቀመስ አጡ ያልሄዱበት ሄዶ፣ በጎችሽ ወለሉ ሩቅ ምስራቅ ዘልቆ የግጦሹን መሬት ጨርሶ አዳርሶ፣ ግመሎችሽ የሉም ከመንደሩ ርቆ ሄደው ኮበለሉ ድንበሩን አቋርጦ። ቦሬና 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 ይላለው፣ ድምፄን ከፍ አድርጌ ላንቺ ጮኻለሁ። ቦሬናማ ልዩ ነው የባህል ገናና፣ የታሪክ አሻራ የአባ ገዳ ዝና፣ የኦዳው የዛፉ የሰላም ዝማሬ፣ የሰንጋው ባለቤት የከብቶቹ በሬ፣ የወተቱ እርጎ የጸጋው በረከት፣ ቅቤው ቡናው ቀላው ለደረቀው አንጀት። ዳሩ ምን ያደርጋል ሆኖ ቀረ ዘበት፣ ላም አለኝ በሰማይ አሁን የሌለበት። ቦሬና ቦሬና የአባ ገዳ ሀገር፣ የፍቅር ተምሳሌት የደጎቹ መንደር። እንዲህማ ከተባለ የፍቅር አዝመራው፣ ሞልቶ የሚፈሰው የታለ ጎተራው? የቡቃያው ፍሬ የሰብል አውድማ፣ ቦሬና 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 ይላለው፣ ድምፄን ከፍ አድርጌ ላንቺ ጮኻለሁ ይላል ሙለር ከቦሬና። እናመሰግናለን ሙለር። በጣም ደስ የምትል ግጥም ነች። ያው አላስፈቀድኩም ለማንበብ፣ እሱን ደግሞ ይቅርታ እጠይቃለሁ። መልካም ቀን ይሁንላችሁ፣ ይመቻችሁ።